የሐዋርያት ሥራ ምዕራፍ 9 ከቁጥር 36 እስከ 43 ዶርቃ የሚሏት ሴት ነበረች ይላል። እሷ መልካም ነገር የሞላባት ምጽዋት የምታደርግ ነበረች ይላል። መልካም ነገር መሞላትና ማድረግ ይቀጥላል። ይሄንን አሜን ብለን እንቀጥላለን። እቺ ሴት መልካም ነገር የሞላባት እንደሆነ ባለፈው አይተናል፣ ትንሽ ለመከለስ ያህል። ስለዚህ መልካም ነገር የምትሰራ ሴት ነበረች። መልካም ነገር እያደረገች ያለ ግን በድንገት ሞት መጣና ሞተች። ከዛም ሊቀብሯት አዘጋጅተው ያሉ ጴጥሮስ መጣና ጸለየላት። በጸለየላት ጊዜ እንደገና ተነሳችና መልካሟን ነገር ማድረጓን ቀጠለች የሚል ነው ታሪኩ ባጭሩ። እንግዲህ በዚህ ላይ ተመስርተን እግዚአብሔር እንግዲህ እዚህ ምድር ላይ ስንኖር ለኛ ያለው ዓላማ ምንድነው? እኛን በመልካም ነገር እለት እለት እየሞላ መልካምን ነገር ደግሞ እንድናደርግ የእግዚአብሔር ፕሮግራምና የእግዚአብሔር ሐሳብ ይሄ ነው። እግዚአብሔር በመጀመሪያ አንድ የመጀመሪያ ነጥብ ያየነው እንግዲህ መልካም ነገር እንዲቀጥል ምን እናድርግ የሚል ነበረ። መልካም ነገር እንዲቀጥል ምን እናድርግ ስንል መልካም ነገር እንዳለብን አውቀን መልካም ለማድረግ እንነሳ የሚለውን ነው ባለፈው ያየነው። መልካም ነገር እንዳለብን እንወቅ ብለን ታስታውሱ እንደሆነ ኤፌሶን 1:23 ላይ እሷ አካሉና ሁሉ በሁሉ የሚሞላት ቤተ ክርስቲያን ነች። ኢየሱስ አካሉን ሁልጊዜ ይሞላታል፣ በጸጋ ይሞላታል፣ በቅባት ይሞላታል፣ በመንፈስ ቅዱስ ይሞላታል፣ በደግነት ይሞላታል፣ በእምነት ይሞላታል። ስለዚህ ቤተ ክርስቲያን ደግሞ እኔና እናንተ ነን። ስለዚህ እግዚአብሔር አምላካችን እኔና እናንተን ሞልቶናል። በራሱ በክርስቶስ ተሞልተናል። ይህንንም ጥቅስ አይተናል፣ በራሱ በክርስቶስ እንደተሞላን። ስለዚህ እኛ ውስጥ እንግዲህ የተሞላ ነገር አለ። ከእግዚአብሔር ምሕረት የተነሳ ከእግዚአብሔር ጥበቃ የተነሳ የተሞላ ነው ነገር አለ። እንግዲህ የተሞላን ሰዎች ከሆንን ደግሞ እኛ ደግሞ መልካም ነገር ሰዎች ላይ ለማድረግ መነሳት እንዳለብን ባለፈው ተመልክተናል። የመልካም ነገር ሁሉ ምንጭ ደግሞ እግዚአብሔር ነው በሚለው መሰረቱን ይዘናል። በኤፌሶን ምዕራፍ 2 ላይ ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ በክርስቶስ ሕይወት ሰጠን፣ በጸጋ ድናችኋል። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእሱም ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ፣ ከሥራ አይደለም፣ እኛ ፍጥረቱ ነን። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካም ሥራ ለማድረግ በክርስቶስ ተፈጠርን ይላል። ሃሌሉያ። ስለዚህ ዳግም የተፈጠርን ሰዎች ነን። በክርስቶስ ኢየሱስ ቦርን አጌን ሆነናል። ለምንድን ነው የተፈጠርነው ስንል ግልጽ አድርጎ አስቀምጦልናል። መልካሙን ሥራ እንድናደርግ ነው የተፈጠርነው፣ ለሌላ ነገር አይደለም። እግዚአብሔር እኛን እንደገና በመንፈስ ቅዱስ ኃይል እንድንወለድና ልጆቹ እንድንሆን ሲያደርገን እኛ ውስጥ መልካም ነገር ስለሞላ ያንን መልካም ነገር ደግሞ ለሌሎች እንድንሰጥ ነው። ያ መልካም ነገር ምንድን ነው ስንል ሕይወት ነው። የዘላለም ሕይወት ነው እኛ ውስጥ የተሞላ። ጸጋ ነው የተሞላ ነው። ልጅነት ነው የተሞላ ነው። ስለዚህ እግዚአብሔር ይህንን ነገር መጀመሪያ እኛን ስለሞላን ምንጩ እሱ ስለሆነ እኛ አይደለንም ማለት ነው። መልካም ነገር የምናደርገው እሱ ነው የሚያደርገው በእኛ ውስጥ ሆኖ፣ እኛ ግን እሱ ሊሰራ ያለውን ነገር አስበን ለመስራት መነሳት አለብን በሚለው ባለፈው ሳምንት ይህንን አይተናል። ስለዚህ ከኛ የሆነ ምንም መልካም ስራ ማድረግ አንችልም። ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ ጨርሶታል፣ ተፈጸመ ብሏል። እኛ ምንም የምንሰራው ነገር የለም ለደህንነታችን፣ ምንም የምናመጣው ነገር የለም። ጌታ ጨርሶታል፣ እኛ ተቀበልን። ጸጋው በእምነት አድኗችኋል፣ ተቀብላችሁታል። ስለዚህ እኛ ምንም ለመዳን የምንሰራው ስራ የለንም። በሌሎች ሃይማኖቶች ለመዳን ብለው እንደሚሰሩ እናውቃለን። በእስልምና በቀን ስንት ጊዜ? 5 ጊዜ ይሰግዳሉ። በአይሁድ 3 ጊዜ ይሰግዳሉ። እንደገናም በጎ መጽዋት ያቀርባሉ። ለምንድን ነው? አላህ ቢያስብልንና ቢያስገባን ብለው ነው። በጎ ስራ እነሱ የሚያደርጉት ምንድን ነው? ለመዳን ብለው ነው። እግዚአብሔር ቢቆጥርልን እና መዳናችን ሙሉ እንዲሆን ወይ ደግሞ እንድንድን እግዚአብሔር ፈጣሪ ብለው ይሰራሉ።
እኛ ጋር ግን ደስ የለም። እኛ ጋር አልቋል፣ ተቀበለናል፣ ጨርሰናል፣ ድነናል። ጸጋው በእምነት አድኗቸዋል፣ ፔሬድ አለቀ። ስለዚህ እኔና እናንተ በጸጋው ድነናል። እግዚአብሔር የተመሰገነ ይሁን። ምንም የምንሰራው ሌላ ለደህንነታችን የምንጨምረው ነገር የለም። እግዚአብሔር በልጁ በኢየሱስ ክርስቶስ አዳነን ማለት ነው። ትልቅ ትልቅ ደስታ ነው። ምንም የምንሰራው ስለሌለን በቃ እኛ ቴንኪው ብለን በእምነት ተቀበልነው፣ መንግሥተ ሰማይ እንገባለን። በዚህ ሰዓት ሞት ቢመጣና ብንሄድ እኛ ቀጥ ብለን ነው የምንገባው። ስራችን አይደለም መንግሥተ ሰማይ የሚያስገባን፣ የሚያስገባን በመስቀል ላይ ኢየሱስ ክርስቶስ የሰራው ስራ ነው። ታዲያ ምንድን ነው እዚህ ጋር እግዚአብሔር መልካሙን ስራ ለማድረግ ተፈጠርን ሲል ምንድን ነው የምንሰራው? ይሄን ነው ትልቁ። እንግዲህ እኛ ምንም ለመዳናችን የምናበረክተው ነገር ከሌለን ምንድን ነው የምንሰራው? መልካሙ ስራ ምንድን ነው? ይህም በጣም ማወቅ ያስፈልጋል። መልካሙ ስራ አሁንም ብያቸዋለሁ፣ የእኛ ስራ አይደለም፣ የእግዚአብሔርን ስራ ነው የምንሰራው። እግዚአብሔር ስራ አለው ወይ? አዎ ስራ አለው። ምን ስራ አለው? ያን ስራ እንድናስቀጥልለት ነው። እኛ የምንሰራው ነገር የለም። በደንብ አስምሩበት። ይሄንን ከሌሎች የሚለየን ወንጌል ልዩ የሚያደርገው እኛ ተሰርቶልን ያለቀልን ሰዎች ነን። ግን ደግሞ ትሰሩ ዘንድ ተፈጠራችሁ ሲል ምንድን ነው የምንሰራው? የእግዚአብሔርን ስራ ነው የምንሰራው። እግዚአብሔር ስራ አለው ወይ? አዎ አለው። ምንድን ነው ስራው? እዚሁ ምዕራፍ አንድ ላይ እዚሁ የገለጣችሁት ላይ ምዕራፍ አንድ ላይ ተመልከቱ። የእግዚአብሔር ስራ ምንድን ነው? ሊያስቀጥለው የፈለገ ስራ፣ እኛም ስሩ የተባልነው ነገር ምንድን ነው ስንል ቁጥር 8 ላይ ተመልከቱ። በጣም የሚገርም ነገር አለ። እግዚአብሔር ስራ አለው። ምዕራፍ አንድ ቁጥር 8 ላይ እና እስከ 10 ያለውን ተመልከቱት። የእግዚአብሔር ስራ እሱን ነው የምናስቀጥለው። ምንድን ነው የእግዚአብሔር ስራ ስንል በጣም በግልጽ ተቀምጦልናል። ጸጋው ይላል በጥበብና በአይምሮ ሁሉ አበዛልን ካለ በኋላ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው የልቡ ሐሳብ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። አሜን። የእግዚአብሔር ሥራ ምንድን ነው? የእግዚአብሔር ዕቅድ ምንድን ነው ሲባል በሰማይና በምድር ያለውን ሁሉ በማን ለመጠቅለል? በክርስቶስ። ይህንን ነው እግዚአብሔር ከዘመናት ጀምሮ ሲሰራ የነበረው። ከውድቀት ጀምሮ በሰማይና በምድር ያሉትን በመላእክት አይደለም ይጠቀልለው፣ ወይም ደግሞ በሆነ ቅዱሳን ስም አይደለም። በልጁ በኢየሱስ ክርስቶስ በኩል ዓለምን ጥቅልል አድርጎ የእሱ ለማድረግ የጀመረው ሥራ አለ። ያን ሥራ እኛም እንድናስቀጥል በክርስቶስ ኢየሱስ ተመረጥን። ክብር ለእግዚአብሔር ይሆን። ስለዚህ ወገኖቼ ሥራ አለብን። ምን ሥራ? የእግዚአብሔርን ሥራ ነው የምንሠራው። በሰማይና በምድር ያሉ ሰዎች ሁሉ፣ እዚህ ምድር ያለ ሰው ሁሉ በክርስቶስ እንዲሆን እግዚአብሔር በመንፈስ ቅዱስ እየሠራ ነው ያለው። እኛም ከመወለዳችን በፊት እየሠራ ነው ያለው። በሰማይና በምድር ያለ ሰው ሁሉ የሚባል በኢየሱስ ጥቅልል ተደርጎ ኢየሱስ ጌታ ነው እንዲልለት እግዚአብሔር ይፈልጋል። እግዚአብሔር እንዲከበር በልጁ በኢየሱስ ይፈልጋል። ስለዚህ ምንድን ነው የእግዚአብሔር ሥራ? ዳግም የተወለድኩት ለምንድን ነው ብትሉ የእግዚአብሔርን ሥራ እንድንሠራ ነው። ምንድን ነው የእግዚአብሔር ሥራ? በሰማይና በምድር ያለው በሙሉ ጥቅልል ብሎ ኢየሱስ ውስጥ እንዲገባ እግዚአብሔር ይፈልጋል። ስለዚህ ለዚህ ሥራ ተመርጠናል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ነች፣ እኔም ላደርገው የሰጠኝን ሥራ ፈጽሜ በምድር ላይ አከበርኩ ይላል። አያችሁ፣ የሚገርም ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶም የሰራው ይሄንኑ ነው። እግዚአብሔር ከዘመናት በፊት ያሰበውን ነገር እሱም ቀጠለና ሰርቶ ምን አለ? ይኸው አንተ እውነተኛ አምላክ እንደሆንክ፣ እግዚአብሔር የሚፈልገው ሰው ሁሉ እግዚአብሔር ብቻ እውነተኛ አምላክ እንደሆነ እንዲያውቅና እንደገና ደግሞ አንተ የላከውን ኢየሱስ ክርስቶስን ያውቁና ይቀበሉ ዘንድ። እግዚአብሔር ሰማይ ተቀምጦ ወይም መንፈሱን ልኮ ምንድን ነው እየሰራ ያለው ብላችሁ ብትሉ ምንም ሌላ ሥራ የለውም። ሥራው አንድና አንድ ነው። እሱ እውነተኛ አምላክ እንደሆነ ሰው ሁሉ እንዲያውቅ፣
ሌሎች አማልክቶች ሁሉ ውሸት እንደሆኑ ሌሎች አማልክቶች ሁሉ ምንም ጥቅም እንደሌላቸው ሰው ሁሉ አውቆ እግዚአብሔር አምላክ ነው እንዴ? ከዛም ደግሞ ይሄ የፍቅር አምላክ የላከውን ኢየሱስ ክርስቶስን ሰዎች አውቀው እንዲቀበሉና በሱ እንዲድኑ የእግዚአብሔር ፕሮግራም ስራ ይሄ ነው። የቸርች ስራ ምን መሆን አለበት ብትሉ ይሄንኑ ነው ማስቀጠል ያለባት። ፓስተሮች ምን መስራት አለ? ይሄንኑ መስራት አለባቸው። ነቢያት ይሄንኑ ነው መስራት ያለባቸው። እኔና እናንተም በግል እንግዲህ ዳግም የተወለድነው ሰዎች ሁሉ እግዚአብሔር ብቻ አምላክ እንደሆነ እንዲያውቁ ከዛም ደግሞ እሱ የላከው ልጁ ኢየሱስ ክርስቶስ ብቻ መንገድም እውነትም ህይወትም እሱ ብቻ እንደሆነ አውቀው ለሱ ብቻ እንዲሰግዱ እግዚአብሔር ይሄን ነው እየሰራ ያለው። መልአክ እየላከ ህልም ራእይ ያሳየ የፈውስ አገልግሎት እያደረገ ተአምራት እያደረገ በዓለም ላይ አሁን ምንድን ነው የእግዚአብሔር ፕሮግራም ብትሉ ሰው ተማሙቆ እንዲሄድ አይደለም። የሆነ ቸርቾች እየሰፉ እንዲሄዱ አይደለም። ሰዎች ኢየሱስን እንዲያውቁ አውቀው ደግሞ ለሱ እንዲገዙ በሱ እንዲኖሩ ይሄ ነው የእግዚአብሔር ስራ። ስለዚህ እቶቼና ወንድሞቼ መልካም ስራ እንግዲህ ለማድረግ እኛ ተፈጥረናል ስንል ይሄንን ስራ በአንድም በሌላም በተሰጠን ጸጋ እግዚአብሔር በሰጠን ጸጋ ይሄንን እንድናስቀጥል ነው እግዚአብሔር እዚህ ምድር ላይ ያስቀመጠን። ስለዚህ ምድር ላይ ስንኖር ምንድነው መሰራው ብላችሁ አትጨነቁ። ምንድነው መልካም ስራ መሰራው ብትሉ ይሄንኑ ሰዎች እንዲያውቁ ከዚህ ጋር የተያያዙ ተያያዥ ስራዎችን መስራት ነው። ወንጌላዊ ከሆነ ወንጌልን በዚያ አቅጣጫ እየሰበከ እግዚአብሔር አምላክ ብቻ እንደሆነ ሰዎች እሱ እንዲቀበሉ እያስተማረ፣ ነጋዴም ከሆነ ደግሞ በንግዱ ስራ ላይ እየሰራ ሰዎች ይህንን የሚያውቁበትን ነገር ማመቻቸት፣ በሌላም ስራ ላይ ያለን ሰዎች ከሆንን መልካም ነገር እያደረግን ሰዎች ወደዛ እንዲመጡ ነው ግባችን። ዓላማችን ይሄ ነው። ዶርቃ ይሄን ነበር ስትሰራ የነበረው። ወደ ክፍሉ ሐሳብ ስመል ሌላ ስራ የላትም። እቺ ሴት ስራዋ ይሄ ነው። ደቀ መዝሙር ነበረች። ስለዚህ ምን ትሰራ ነበር ይላል? ዶርቃ መልካም ነገር ውስጧ ሞልቶባት ነበር። እሱም ክርስቶስ ነው ውስጧ የተሞላው። ከዚህ የተነሳ ለሰዎች ምጽዋት ታደርግን ቻሪቲ ትሰራ ነበር የሚል ላስት ዊክ አይተናል። ምሰራው የቻሪቲ አገልግሎት የመልካም ስራ አገልግሎት ነው። መበለቶችን ትደግፋለች፣ ድሃ አደጎችን ትደግፋለች። ለምንድን ነው የምትደግፈው? በዛ ውስጥ የእሷን ኢየሱስ ሰዎች እንዲያዩላት ነው። ሰዎችን ትረዳቸዋለች። በገንዘቧ ልብስ እያሰፋች ታለብሳቸዋለች። ድሆችን ትመግባለች። ያ ሁሉ ዓላማ ምንድን ነው? የእግዚአብሔር ስራ በእሷ ውስጥ እንዲገለጥ ነበር። ከዚህ የተነሳ እውነት ነው፣ በሞተች ጊዜ ልብስ ይዘው መጥተው የውል ጴጥሮስ፣ እቺ ሴት በእሷ ውስጥ ክርስቶስን አይተናል። ይኸው ተመልከት፣ ታለብሰን የነበረው ልብስ ተመልከት፣ እንዴት ታበላን እንደነበረ እቺ ሴት በእውነት በእሷ ውስጥ ክርስቶስን አይተናል። ስለዚህ ይሄ የእሷ አምላክ ደግሞ ሊያስነሳት ይችላል። ጸልይላታሉ። እግዚአብሔር የተመሰገነ ይሆን። ወገኖቼ እንግዲህ እዚህ ምድር ላይ ዝም ብለን ተቀብለን መልካም ነገር ቁጭ ማለት የለብንም። የእግዚአብሔር ትልቁን አጀንዳ በልባችን አስቀምጠን እግዚአብሔር በሰጠን ነገር ለሌሎች ማካፈል፣ ባለፈውም ያየነው ይሄንን ነው። ማካፈል፣ ገንዘብ ካለን ከገንዘባችን ማካፈል፣ እውቀት ካለን ከእውቀታችን ማካፈል፣ ወንጌል ቃል ካለን ሰዎችን በእግዚአብሔር ቃል ማካፈል፣ እነሆ አገልግሎት ከሆነ ጉልበታችን በማካፈል ሰዎች ጌታን የሚያውቁበት ነገር እግዚአብሔርን የሚያከብሩበት ነገር ካለ ዝም ማለት የለብንም። ይህንን በማድረግ የእግዚአብሔር በረከት በእኛ ላይ ይጨመራል። ስለዚህ እህቶቼና ወንድሞቼ እንዴት ነን ዛሬ? ትልቁን የእግዚአብሔርን ፕሮግራም ለማድረግ መልካም ነገር ውስጣችን ይነሳሳል ወይ? እንነሳሳ። እያደረገችው እቺ ሴት ይሄንን ነው። እንግዲህ ይህን በማድረግ ሂደት ውስጥ እንግዲህ ብዙ ነገር ገጥሟታል፣ ብዙ ችግር ገጥሟታል። አንዱ የገጠማት ነገር እንግዲህ ምንድን ነው? ስራዋን ለማስቆም ነው ጠላት የመጣው እንዳትቀጥል። ዛሬም እንዳንቀጥል የሚገዳደር ነገር አለ። በእጃችን ላይ ብዙ ነገር እያለ ልናደርገው የምንችለው እውቀት ሰጥቶን፣ ጥበብ ሰጥቶን፣ ጸጋ ሰጥቶን፣ ጤና ሰጥቶን መልካም ነገር ማድረግ ስንችል ያ ነገር እንዳይቀጥል ውጌ አለ። እችን ትንሽ ነግሬያችሁ መጨረስ ፈልጋለሁ። ሁለተኛው ነጥብ እንድናየው የፈለግኩት ምንድን ነው? መልካም ነገር እነሆ እንዲቆም የሚያደርግ ክፉ ነገር እንዳለ አውቃችሁ መዋጋት ያስፈልጋል። ይሄ መልካም ነገር በሕይወታችን እንዳይቀጥል ውጊያ አለ።
መጽሐፍ ቅዱስ እንደሚናገረው በአንደኛ ጴጥሮስ ምዕራፍ 5 ላይ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ጨርሱት እስቲ ምን ይላል? ይዞራል። ለምንድን ነው የሚዞረው? ክርስቲያኖች ዙሪያ በእንል ለምንድን ነው እኛ ጋር የሚዞረው ስንል ምንም እንዳይመስላችሁ ለማስቆም ነው። በእናንተ ያለውን እግዚአብሔር ያስቀመጠው መልካም ነገር እንዳትቀጥሉ በሚችለው አቅሙ ሁሉ ይሞክራል፣ ግን አይችልም። ጌታ ይመስገን። እኛ ጋር ያለው ከሱ ይበልጣል። ኢየሱስ ይባላል። እግዚአብሔር የተመሰገነ ይሁን። እና ይዞራል። እና ሲዞርችን ሴት አያት፣ ዶርቃን አያት። በጣም ጥሩ ሴት ነች። ለሌሎች የምታካፍል፣ ሰዎች ክርስቶስን እንዲያውቁላት፣ የእግዚአብሔር ሥራ በዘመኗ እንዲቀጥል የተሰጠች ሴት ነች። ስለዚህ ምን አደረጋት ነው የሚለው። ክፍሉን ስንመለከት እቺ ሴት ታመመች። ድንገተኛ ህመም ያዛት። ከዛ በኋላ ምን አደረጋት? ገደላት፣ ሞተች። ይገርማል። ምን ያህል እንግዲህ አንዳንድ ጊዜ መልካም ነገር እንዳይቀጥል ጥሩ ነገር ያለባቸው ሰዎች ላይ ፋይታል ውጊያ አለ። ይህም በጣም መርሳት የለብንም። ጥሩ ነገር እናንተ ላይ ሲኖር ሰይጣን ዝም ብሎ አያይም። የእግዚአብሔር ፕሮግራም በእናንተ የሚቀጥል ከሆነ ፋይት አለው፣ ትግል አለው። ስለዚህ ምን አረገ? ታገላት፣ አልጋ ላይ ጣላት፣ ገደላት። አስቆምኩኝ አለ፣ ጨረስኩኝ አለ። አንዳንድ ጊዜ በህይወታችን ላይ እንደዚህ አይነት ውጊያዎች ሲመጡባችሁ እኔ ምን አርጌ ነው ምናምን እግዚአብሔር ሆይ ብላችሁ አትመረሩ። ህይወታችሁ ላይ ቀጣይ ነገር አለው። ጌታ የተመሰገነ ይሁን። ትልቅ ስራ አለው። በእናንተ ያለው ቅባት እንዳይቀጥል ጠላት ጦርነት እያመጣ ነው ያለው። ስለዚህ ቆም ብላችሁ በኢየሱስ ጌታ ይገስጽ ማለት አለባችሁ። ይህችን ሴት አስቆማት። ብዙዎች ትረዳ የነበረ የእነሱ እርዳታ ሁሉ ቆመ። እንግዲህ አንድ ሰው ሲሞት ወይም አንድ ሰው ሲታመም በስሩ ያሉ ነገሮች ሁሉ ይቆማሉ። እገዛ ይቆማል፣ እርዳታ ይቆማል። አስቆማት፣ ሞተች። እንዳውም ታጠበችና ፎቁ ላይ ያስቀመጧት፣ ሰገነቱ ላይ። የቀብር ስነ ስርዓት እንግዲህ ቆፋሪዎች ሊጠሩ ነው። አልቆላታል ማለት ነው። ሰይጣን ተደሰተ። አንድ መልካም ስራ የምትሰራ ሴት ገደለ። ደስ አለው በጨለማው መንግስት ላይ። ዛሬም ወገኖቼ በእኛና በእኛ በሆነው ነገር ሲጎዳብን ጠላት ብዙ ጊዜ ደስ ይለዋል። እግዚአብሔር ግን መጥቶ ያስነሳል። ክብር ለጌታ ይሁን። ከላይ ስላልነበረ ይሄ ነገር፣ ህመሙ ከእግዚአብሔር አልነበረም። መሞቷ ከእግዚአብሔር አልነበረም። ገና በዚህ ሴት የሚቀጥል ስራ አለ። ይሄን ያደረገው ማን ነው? ክፉ ነው ያደረገው። ስለዚህ ጴጥሮስን ጠሩት። መጣና ጸለየ ይላል። ተንበርክኮ ጸለየ። ምን ብሎ የጸለየ ነው የሚመስለኝ? ባለፈው እንዳልኳችሁ እግዚአብሔር ሆይ በዚህ ሴት ውስጥ መልካም ስራ አለ። ይሄ ነገር መቆም የለበትም። እግዚአብሔር ሆይ ይቀጥል። ብዙዎች መበለቶች ይጠብቋታል። እሷ ውስጥ ትልቅ ጸጋ አለ። ይህን ያደረገው ጠላት ነው። እግዚአብሔር ሆይ በትንሣኤው ኃይል ይምጣ ሲል የትንሣኤ ኃይል ገባባት። ተነሳች፣ ብድግ አለች። ያችው ይኸው ለሚያለቅሱት መበለቶች ወስዶ ሰጣት። ይኸው አልሞተችም፣ ገና ይቀጥላል አለ። ዛሬም ጉድ ኒውስ አለኝ። በአንቺ ያለው ነገር ይቀጥላል። እስቲ አሜን። ገና ይቀጥላል። በእናንተ ያለ ነገር፣ የቆመ ነገርም ሊኖር ይችላል። በፊት ታደርጉ የነበረው አሁን በሆነ ነገር ብሎክ አድርጓችሁ መልካም እንዳታደርጉ። ልባችሁ ውስጥ አለ መልካም ነገር፣ ይቃጠላል፣ ግን ማድረግ አትችሉም። ይሄ የዘንዶ መንፈስ ነው። የተወጋ ይሆን። አሜን። በኢየሱስ ስም የተመታ ይሆን። እና ጌታ መታው፣ የትንሣኤው ኃይል ገለበጠው። ዛሬም አንድ ነገር ነግራቸዋለሁ። ዴር ኢስ ፓወር፣ የትንሣኤ ኃይል አለ። በየትኛውም ነገር ላይ ሊያስቆማችሁም በመጣው ነገር ላይ እግዚአብሔርን ጥሩት። ኃይል አለ። ከሙታን የሚያስነሳው የኢየሱስ ክርስቶስ ኃይል ዛሬም ይሠራል። ቶሎ ብላችሁ በቃ እግዚአብሔር ባይፈቅድ ነው፣ ከዚህ በኋላ መልካም ነገር አላደርግም፣ ግደለኛ ትበሉ። እቺ ሴት ገና ነበረች፣ እድሜዋ ተጨመረላት። ሄደች፣ ብዙዎችን ደገፈች። ለብዙዎች የልቧን መሻት ተሞላላት። ብዙዎች በእሱ አገልግሎት ተደሰቱ። የእግዚአብሔር መልካምነት ቀጠለ። ዛሬ ምነግራችኋለሁ፣ አትሞቱም። መልካም ነገር በእናንተ ይቀጥላል። እኔ ጌታ የተናገረኝ ቃል ይሄ ነው። በዚህ ዓመት መልካም ነገር ይቀጥላል። በቤታችሁ ይቀጥላል። በኑሯችሁ ይቀጥላል። በትዳራችሁ ይቀጥላል። በቤተ ክርስቲያን ይቀጥላል። ለምን? የትንሣኤው ኃይል አለ። ሃሌሉያ።
ክብር ለኢየሱስ ይሁን። ማንንም አያስቆምም። አንድ ነገር ልንገራችሁ፣ በጣም ውጊያ ሲበዛባችሁ ትልቅ ስራ እናንተ ጋር አለ። ከባለቤቴ ጋር አንድ ቪዲዮ ያየን ነበርና በዩቲዩብ ላይ ፓስተር ዳንኤል መኮንን የሚባል ታቃላችሁ፣ ትልቅ የእግዚአብሔር ሰው ነው፣ ሐዋርያ በኢትዮጵያም በአሜሪካም ያገለግል። የሱ ምስክርነት ቁጭ ብለን እየሰማን ገና ትንሽ ሆኖ ይያለ አንድ አመት ሳይሞላው ከፍተኛ ህመም እንደነበረበት ይመስክራል። እና ይሄ ሰው አሁን ትልቅ ብዙ ለብዙዎቻችን አባት ሆኖ በብዙ የተጠቀመን ሰዎች ነን። እና ትንሽ ልጅ ገና አንድ አመት ሆኖ ይያለ ታመመ። እናቱ ሆስፒታል ይዛው ሄደች። ነው ህመም ተገኘበት። ከዛ ይሄ ልጅ ምን መርፌ ተወጋች። አንድ ውጭ ሀገር ሴት መርፌ ስትወጋው ጥሩ አይነት አይደለም የወጋችው፣ እግሩ በሽተኛ ሆነ። ከዛ በኋላ ቶሎ ድጋሚ ሐኪም ቤት ሲወሰድ መጨረሻ ወደ ኢንፌክሽን ተቀይሯል፣ እግሩ ይቆረጥ ተባለ። ገና ትንሽ ልጅ ነው። ዛሬ እኮ ትልቅ ሰው ነው። ዓለም ላይ በጣም እግዚአብሔር የሚጠቀምበት ነው ፓስተር ዳንኤል፣ ታውቁታላችሁ ብዙዎቹ። እና ሰይጣን እንግዲህ ከልጅነቱ እግሩ ሊቆርጠው ነበረ። አያችሁ፣ መልካም ነገር ስላየ ወደፊት የሚሆነውን ነገር እና በቃ መጨረሻ ላይ እናትየው ስትቸገር እሺ በቃ ቁረጡትና ይትረፍ ሌላው አካሉ ስትላቸው ኖ ነው ሁሉ ነገሩ ተሰራጭቷልና ወደ ቤት ወሰጂውና በቃ ይሙት ተብሎ ሊሞት ወደ ቤት ተወሰደ። መልካም ነገር ሲያይ ልጆቻችን ላይ ገና ነገ የሚሆነውን ሲያይ ጠላት እዚህ ጋር ብንሰራውን ነገር አስቡ። እናትየው ወሰደች፣ በቃ ድንኳን ተጣለ ቤታቸው ብዙ ነገር ተደረገ እና ጉድጓድ ተቆፈረ የሚቀበርበት ተስፋ ስለሌለው ተነግሯል። ስለዚህ በቃ ምንም ማድረግ አይቻልም። አንድ ካህን ድንገት መጡ ቤትና ይሄ ልጅ ጥሩ የእግዚአብሔር ነገር ያለበት ነው፣ ይሄ በሽታ አይደለምና ብለው ተናገሩ አለ አንድ ካህን መጥተው። ከዛ በኋላ ነፍስ እየዘራ መጣና አደገ። ዓለምን የሚገለባብጥ የወንጌል ሰው ሆነ። ክብር ለጌታ ይሁን። ምን ልላችሁ ነው፣ ይሄ ልጅ ከህይወቱ ትልቅ ዓላማ ስላለው ፋይት ነበረበት። ዛሬም በላይፋችን ላይ ይውላችሁ ብዙ ጦርነት ሲመጣ ልጆቻችን ላይ እኛም ጋር ሲኖር የሆነ ትልቅ ነገር ስላለ ነው። በጴጢፋራ ሚስት ተጠቅሞ ሊያስቆመው መጣ። ነገር ግን ዮሴፍ እምቢ ብሎ ጥሎላት ሄደ። ቀጠለ የእሱ ራእይ። የግብፅ ሚኒስትር ምክትል ሆኖ እስከሚቀመጥ እግዚአብሔር አስቀጠለው። አልቻለም ሰይጣን። አንዳንዴ በበሽታ እንደ ዶርቃ ይመጣና ይገላል። አንዳንዴ ደግሞ ፋይናንስን በመምታት መልካም ነገር እንዳይቀጥል ያደርጋል። ኢዮብን ተመልከቱ። ኢዮብን ምኑን የመታበት? ከላይ ጀመረ። ደግ ሰው ነበር ኢዮብ፣ የእግዚአብሔርን ፈቃድ የሚያደርግ ነበረ። አሁን እንዳይቀጥል ምን አደረገው? የመጀመሪያ ልጆቹን ገደለ ይላል፣ 10 ልጆቹን። በዛም ጸንቶ ሲቆም ፋይናንሱን መታ፣ ግመሉን መታ፣ በሬውን መታ፣ ማአት ነገር መታ፣ ከዛ ጤናውን መታ፣ አስቆመው። በምን ይቀጥል? ልቡ አለ ጥሩ ነገር የመስራት፣ እጁ ግን ባዶ ሆኗል። ሰውነቱ በቁስል ተመቷል። እግዚአብሔር ግን መጣና ኢዮብ ጸንቶ ሲቆም ምዕራፍ መጨረሻው ምዕራፍ ላይ መጣና እግዚአብሔር ዳሰሰው፣ ምርኮን መለሰለት፣ ፋይናንሱን መለሰለት። ኢዮብ እንደ ቀድሞ መልካም ነገር ማድረግ ቀጠለ። ዛሬም በጌታ በኢየሱስ ስም ፋይናንሳችሁን የመታ ዘንዶው የተመታ ይሆን። ምርኳችሁን እግዚአብሔር ይመልስላችሁ። አንዳንዶቻችሁ ትልልቅ ፍላጎት አላችሁ፣ ብዙ በጎ አድራጎት ለማድረግ ብዙዎችን ለመርዳት ውስጣችኋል፣ እጃችሁ አጥሯል። ኢየሱስ ክርስቶስ ግን ብሩም ወርቁም የእሱ ነው፣ እግዚአብሔር ያመጣዋል። እስቲ አሜን ሃሌሉያ። እግዚአብሔር የሚያስቆማችሁን ነገር ይመተዋል። ዛሬ አበረታታችኋለሁ፣ መልካምን ስራ ለማድረግ ተጠርታችኋል። እናንተ ውስጥ መልካም ነገር አለ፣ እኔ ውስጥ መልካም ነገር አለ፣ የወንጌል ነገር አለ፣ የእግዚአብሔር ነገር አለ። የምንሰጠው የምናካፍለው ብዙ ነገር አለ፣ ነገር ግን እንቅፋቶች አሉ። እግዚአብሔር ዛሬ የሚናገረን ምንድን ነው? መልካሙ ስራ ይቀጥላል፣ እንቅፋቶች ይሰበራሉ። በእናንተ መልካሙን ስራ የጀመረ እስከ ኢየሱስ ክርስቶስ ቀን ድረስ ይፈጽመዋል። እግዚአብሔር ዘመናችሁን ይባርክ።